ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ፕራይም ትንታኔ ነው። በዛሬው የፕራይም ትንታኔያችን ሁለት ጉዳዮችን ይዘናል። ቀዳሚው ከሀገር ውስጥ ጉዳይ እንዲሁም ቀጠናዊ የሆነው የኢትዮጵያና የሱዳን ድንበር ጉዳይን የተመለከተ ነው። ሁለተኛው ደግሞ የዶናልድ ትራምፕ መከሰስን ነው የምንመለከተው። ነጻነት ጀማልና ዘላለም መሉ ነን። እነዚህን ጉዳዮች ይዘን ቆይታ እናደርጋለን። እንግዲህ ዘላለም፣ የሱዳንና የኢትዮ ሱዳን ድንበር ጉዳይ ከጊዜ ወደ ጊዜ እየተባባሰ መጥቶ አሁን በተለይም በኢትዮጵያ መንግስት በኩል በተለይም በውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በኩል ሱዳን ወደ ኢትዮጵያ ድንበር የምታደርገውን የመግፋት ሁኔታ አጠናክራ መቀጠሏን ባለፈው ማክሰኞ ዕለት በጋዜጣዊ መግለጫቸው አስታውቋል። እንግዲህ ቀደም ባሉት ጊዜያትም የኢትዮጵያና ሱዳን ድንበር ጉዳይን በስፋት ስናነሳ ነበር። ከጊዜ ወደ ጊዜ የኢትዮጵያን ድንበር እየገፋች ወደ ውስጥ የመዝለቅ ሁኔታ፣ ከዚህ ጋርም ተያይዞ በአካባቢው ያሉ አርሶ አደሮች ምርት ላይ ጉዳት መድረሱ፣ ሰፋ ያለ ከ30 እስከ 40 ኪሎ ሜትር ድረስ ገፍታ መታ የኢትዮጵያን መሬት መያዟን፣ የሱዳን ጦር ወደ ኢትዮጵያ ድንበር ውስጥ ገብቶ መያዙን አንስተን ነበረ። እንግዲህ አሁንም የታየው ሁኔታ ይሄ ነው። ሱዳን አጠናክሯ መቀጠሏን ነው አምባሳደር ዲናን በመግለጫቸው ያነሱት። እንግዲህ ኢትዮጵያ ጉዳዩን ሰላማዊ በሆነ መንገድ እንዲሁም ዲፕሎማሲያዊ በሆነ መንገድ ለመፍታት ተደጋጋሚ ጥረትና ጥያቄ ስታቀርብ እንደነበረ እና ይህ ጥረትና ጥያቄም መለሳለስና እንዲሁም ፍርሃት እንደ ልመና ታይቷል። ይህ ደግሞ ተገቢ አይደለም የሚል ነገር ነው ያነሱት አምባሳደር ዲና በመግለጫቸው። እንግዲህ የዚህ የኢትዮ ሱዳን ድንበር ጉዳይ ከመቶ ዓመት በላይ የሆነው ጉዳይ ነው። በ1902 ሱዳን በእንግሊዝ ቅኝ ግዢ ስር በነበረችበት ወቅት በእንግሊዙ መሐንዲስ ትክክለኛ ያልሆነ ኢትዮጵያ የሌለችበት በመሆኑ ተቀባይነት እንደሌለው ነው። ከዛም በኋላ ተደጋጋሚ ጥረቶች ተደርገው ነገር ግን አልተሳካም። 1972 ላይ እንደ አውሮፓውያን አቆጣጠር ሁለቱ ሀገራት ያላቸውን በድንበሩ ዙሪያ ያላቸውን ጉዳይ የመረጃ ልውውጥ ማስታወሻቸውን ለተባበሩት መንግስታት ድርጅት እንዳቀረቡና ከዛ በኋላ ኢትዮጵያ በሰሜኑ የሀገራችን ክፍል ወደ ሕግ ማስከበር እርምጃ የጦር ሰራዊቷን ወደዛ ስታዘምት ከአካባቢው የኢትዮጵያ ጦር መነሳቱን ተከትሎ የሱዳን ጦር ወደ ኢትዮጵያ ድንበር ገብቶ ቀደም ሲል ያነሳናቸውን የአርሶ አደሮችን ንብረት ማውደም፣ የሰዎች ላይ ጉዳት መድረስ ተስተናግዷል። ይሄ እንግዲህ በኢትዮጵያ በኩል ትክክለኛ እንዳልሆነ በተደጋጋሚ ሲገለጽ ነበር። ኢትዮጵያ ደግሞ ችግሩን ለመፍታት ሰላማዊና ዲፕሎማሲያዊ በሆነ መንገድ እንዲቀረፍ አሁን ካለችበት ቦታ ወደ ቀደመው ተመልሳ ድርድሩ እንዲቀጥል ኢትዮጵያ ጥያቄ ስታቀርብ ነበር። ኢትዮጵያ ደግሞ ይህን ጥያቄ ወይም ዲፕሎማሲያዊ መንገድን የመረጠችው ትልቅ ሀገር፣ የአፍሪካ ህብረት መስራች ሀገር እንዲሁም የተባበሩት መንግስታት ድርጅት ዓለም አቀፍ መርሆችን የምታከብር ሀገር በመሆኗ ነው። ይህንን ተደጋጋሚ ጥሪ የሰላም ጥሪ ያቀረበችው ነገር ግን ሱዳን ይህንን ችላ ብላ ድርጊቷን ገፍታ አሁን ወደ ደረሰችበት ደረጃ ደርሳለች። ስለዚህ ኢትዮጵያ የምትታገሰው እስከ መቼ ነው የሚል ከበርካታ የሀገር ውስጥም የውጭ ሚዲያዎችም ጥያቄ ቀርቦላቸው ነበር። አምባሳደር እርሳቸውም የሰጡት ምላሽ ሱዳን ያው እንደ ህዝብ ለህዝብ የኢትዮጵያና የሱዳን ህዝብ እንዲሁም የኢትዮጵያና የሱዳን ግንኙነት የቆየ ለችግር ጊዜ የሚደራረሱ ጥሩ ወዳጅ የሆኑ ሀገራት ናቸው። ስለዚህ ዲፕሎማሲያዊ መንገድ ስንከተል እነዚህ ነገሮች ታሳቢ አድርገን ነው። ነገር ግን ያ ማለት ግን እስከ መጨረሻው ድረስ እንሄዳለን በዚህ ማለት አይደለም። ያው አፍንጫህን ለመታው ወዲያው አፍንጫውን እንድትመታለት አይደለም የዲፕሎማሲ መርህ። ምናልባት ቆይተህ ከዛ የከፋ እርምጃ ልትወስድ
ትችላለ የሚል አይነት ምላሽ ነው የሰጡት። እንግዲህ ከዛ በኋላ በሱዳን በኩል በርካታ የተለያዩ ጥረቶች የተደረጉ ነው። ሱዳን ጉዳዩን ቀጠናዊ ለማድረግ ወደ ሌሎች ሀገራት ጉዞ ጀምራለች፣ ስለ ጉዳዩ ለማሳወቅ እንዲሁም ሌሎች የሚነሱ ጉዳዮች አሉ። እውነት ነው እንግዲህ በሱዳንና በኢትዮጵያ መካከል ያለው ወዳጅነት ታሪካዊ፣ ባህላዊ እንደውም ብሎም ሌላ ማንሳት ትችያለሽ። በሙዚቃው በተለያዩ ጉዳዮች ላይ ከሱዳን ያለን ቅርበት እንዲሁም ደግሞ የሀገራቱ ድንበር የሚያገናኛቸውም ከ700 ኪሎ ሜትር በላይ በሁለቱ ሀገር የሚያዋስነን ትልቅ የጋራ የሆነ ታሪኮች እንዳሉን አሁንም ህዝብ ለህዝቡ እንዳልሽው የጠነከረ እንደሆነና ግን አሁን ሱዳን በዚህ በአልፋሽካ በሚባለው በምዕራብ ኢትዮጵያ በጎንደር አካባቢ ወደ 30-40 ኪሎ ሜትር ወደ ውስጥ መታ የአካባቢው ማህበረሰብ ሲጠቀምበት የነበረውን ትላልቅ የእርሻ ሜካናይዝድ መሳሪያዎችን በማቃጠል እንዲሁም የደረሱ አዝመራዎችን ሰብስበው በመውሰድ ሌሎችንም ድርጊት እንዳደረገች የቢቢሲ ያወጣው የትናንት ከትናንት ወዲያ የነበረ ዘገባ ነበር። በዚህ ዘገባ ላይ እንግዲህ የምዕራብ ጎንደር አስተዳዳሪ እንዳሉት ወደ ውስጥ መጥተዋል። ለዚህ ደግሞ ምክንያት ብለው የሰጡት እሳቸው የኢትዮጵያ ጦር አካባቢውን ለቆ ወደ ሰሜን ህግን የማስከበር ዘመቻ በነበረበት ሰዓት አካባቢውን ለቁ ምክንያትን ጠብቀው ነው ሱዳኖች ወይም ደግሞ የሱዳን ጦር ወደዚህ ሊመጣ የቻለው። የኢትዮጵያ መንግስት እንዳልሽው ብዙ ጊዜ በውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ አማካኝነት ጋዜጣዊ መግለጫ እየተሰጠ ይገኛል። ይህም የኢትዮጵያ ዲፕሎማሲው መርጣ በሰላምና በድርድር እንዲፈታ ጉዳዩን አጽንኦት ሰጥታ እየገለጸች ነው እስካሁን። ከዚህ ውጭ ደግሞ የኢትዮጵያ አቻ የሱዳን የውጭ ጉዳይ ሚኒስትር በዚህ ሳምንት በሀገሪቱ የሚገኙትን የዲፕሎማት ማህበረሰብ እና የተለያዩ የዓለም አቀፍ ማህበረሰብ ጋዜጣዊ መግለጫ ሰጥቶ ነበረ። ይህን ጋዜጣዊ መግለጫ የኢትዮጵያ በሱዳን አምባሳደር ይበልጣል አእምሮም ተገኝተው ነበረ። በዚህ ላይ በአጽንኦት የተናገሩት ጉዳይ አለ። እንግዲህ ከዚህ በፊት አንቺ እንዳልሽው ቅድም በ1902 ጀምሮ የሁለቱ ሀገራት የድንበር ይገባኛል ውዝግብ ነበረ። ከዛ በኋላ ደግሞ በ1972 እንዲሁ ኢትዮጵያ አልቀበልም የቅኝ ግዛትን ድንበር መስመር አካለልና አልቀበልም፣ ይሄ ደግሞ ዓለም አቀፉ ማህበረሰብ በቅኝ ግዛት ጊዜ የነበረን የድንበር ማካለል የመቀበል ግዴታም የለብሽም። ከዛ በኋላ በ1972 በጃፈር ኒሜሪ እና በመንግስቱ ኃይለማርያም ስምምነት ሁለቱም ሀገሮች ድንበራቸው ቀድሞ ወደ ነበሩበት እንዲሆኑና ከዛ በኋላ በድርድር ጉዳዮች እልባት እንዲያገኙ ተደርጓል። እንዲያገኙት ይፈለግ ነበረ። እንግዲህ ይሄ እስካሁን ላለፉት 25 ዓመታት የቀጠለ ጉዳይ ሆኗል፣ ከዛም በላይ ማለት ነው። እና እንግዲህ በዳግላሽ ተራራ በስተሰሜን ከሰፈራ ከእርሻ ስራ ጋር በተያያዘ እንግዲህ የተፈጠሩ ችግሮችን ለመፍታት ሁለቱ ሀገሮች በይበልጥ አሁንም ጦር ማስፈር ሳይሆን አሁንም ተቀምጠው ድርድር እንዲያደርጉ ነው አምባሳደር ይበልጣል አእምሮ በሱዳን በነበሩበት ሰዓት በዚህ መግለጫ ላይ በአጽንኦት እየተናገሩት። አለበለዚያ ግን አሁንም ሱዳን በዚህ ድርጊቷ የምትቀጥል ከሆነ የሁለቱ ሀገራት ይሄ ይገባኛል ሽኩቻ ቀጠናዊም ሊሆን ይችላል፣ ሊባባስም ይችላል ያሉበት ጉዳይ አለ። እንግዲህ 1972 የማስታወሻ ልውውጥ ሁለቱ ሀገሮች ይህንን ድርድር ለመፍታት ከ8-9 ጊዜ በላይ ተቀምጠዋል፣ ኮሚቴም አላቸው። ይሄ ኮሚቴ ግን እስካሁን መፍትሄ አላመጣም። መፍትሄ ሳያመጣ ቀርቷል። ግን አሁንም ለድርድር የሚታሰብን ጉዳይ ሱዳን የኢትዮጵያን መድከም ወይም ደግሞ የኢትዮጵያን በውስጥ ችግሯ መያዝን አይታ ዛሬ ላይ አለኝ የምትለውን ቦታ 30-40 ኪሎ ሜትር አልፋ መታለች ማለት ነው። እንግዲህ ከዚህ ጋር በተያያዘ ነጽ ልናነሳው የምንችለው እንግዲህ የሱዳን ሕዝብ ወይም የኢትዮጵያ ሕዝብ ለሕዝብ ይህን ጦርነትና ይህንን ሽኩቻ ላይፈልግ ይችላል ሕዝቡ። ከዚህ ውጭ ግን ከኋላ ሆነው የሚያራግቡ አገሮች ወይም ደግሞ የሚያራግብ አካል አለ ነው የሚባለው።
በግልጽ ባይሆንም ያ ነገር ለምሳሌ የሱዳን ውጭ ጉዳይ ሚኒስትር ወይም የሱዳን መንግስት በተለያዩ ሀገራት ጉብኝት እያደረገ ነው ወይም ደግሞ የሀገሪቱ መልእክት ለሀገራቱ መንግስት መልእክትም እያስተላለፈ ነው። ወይ ግብጽ ማንሳት እንችላለን፣ ወደ ኤርትራ ማቅነተው ነበረ። ከዛ ውጭ ደግሞ ሳውዲ፣ የዩናይትድ አረብ ኤሚሬትም ማየት እንችላለን። ሱዳን በዚህ ሰዓት ሌሎች ብዙ ተንታኞች የሚሉት እንደውም ሱዳን ይሄ ትክክለኛው ሰዓት ነው ወይ የኢትዮጵያ አለኝ የምትለውን ድንበር ያውም ኢትዮጵያ በሱዳን ችግር ጊዜ ደራሽ የሆነ ህዝብ ደራሽ የሆነ መንግስትን ዛሬ በውስጥ ጉዳዩ እንደዚህ በአስጨናቂ ሁኔታ በነበረበት ሰዓት ወደ ኢትዮጵያ ጦር ልንማዘዝ ወይም ጦር ልንሰብቅ ይገባል ወይ? ይሄ የሱዳኖችም ጥያቄ ነው። አዎ፣ ኢትዮ ሱዳን ድንበርን በተመለከተ ኒውስ ኦንላይን እንዲሁም ከውጭ ደግሞ የነሱ የሱዳን ትሪቡን ራሱ የሱዳን ትልልቅ ባለስልጣናት ወደ ቅድም ወደ አነሳኸው የሳውዲ አረቢያ፣ ቻድ፣ ግብጽ እንዲሁም ኤርትራ ምርተዋል። ያው እነዚህ ሀገራት ሳውዲ አረቢያም ኤርትራም እነዚህ ደቡብ ሱዳንን ጨምሮ እነዚህ ሁለቱ ሀገራት በመካከላቸው ያለውን ውዝግብ በሰላም እንዲፈቱ ጥሪ እያቀረቡ ናቸው። ሱዳን ትሪቡን ላይ ምንድነው ያለው? አምባሳደር ዲና ሙፍቲ የሱዳን ጉዳዩ ሙሉ ለሙሉ የሁለቱ ሀገራት ወደ ግጭት ውስጥ እንዲገቡ ሳይሆን የአካባቢው በድንበር አካባቢ ያለው አስተዳደር ከተወሰኑ አካላት በተወሰኑ በጀርባቸው ሌሎች ወይም ከኋላ ግፊት የሚያደርጉ አካላት አሉ። እኛ በእነሱ ካርታ ላለመጫወት ነው ጉዳዩን ያለዘብ ነው የሚል ምላሽ በሰጡ ጊዜ የቢቢሲ የሰራው ዘገባ ላይ ደግሞ የሱዳን ሉዓላዊ ምክር ቤት ሊቀመንበር ሌተናል ጀነራል አብዱልፈታ ብሩሃን ደግሞ ከጀርባችን ማንም የለም የሚል ምላሽ ሰጥተዋል። እንግዲህ ኢትዮጵያ በተደጋጋሚ ያነሳቻቸው ጉዳዮች አሉ። ከህዳሴው ግድብ ጋር በተያያዘ ኢትዮጵያ ውስጥ በተፈጠረው የውስጥ አለመረጋጋት ወይም በኢትዮጵያ ውስጥ ያለው በተለይ ከሀገሪቱ ሰሜን ክፍል ጋራ ያለውን ችግር በተመለከተ ክፍተቶችን አይታ ወደዛ የጦሯን እንደላከች ወይም ድንበሩን እንዲይዙ እንዳደረገች ድንበሩን አልፋ እንዲገቡ እንዳደረገች አንስታለች። ስለዚህ እነዚህ ሀገራት ጋር መሄዷ ምን አንድምታ አለው የሚለው ጉዳዩን በደንብ ጎልቶ እንዲወጣና ግራቬት ለማድረግ የቀጠናው ጉዳይ ለማድረግ ነው። ኢትዮጵያ ደግሞ ጉዳዩን የሁለቱ ሀገራት በድርድር እንዲፈታ የማድረግ ፍላጎት ነው እና እንዲባባስና ወደ ከፋ ደረጃ እንዲሄድ ማድረግ የሚፈልጉ አካላት አሉ ላሉት እሳቸው ደግሞ አብዱልፈታ አብዱርሃን ደግሞ አልቡርሃን ከኛ ጀርባ ማንም የለም፣ ለአመታት በህገ ወጥ መንገድ በኢትዮጵያ ተይዞ የነበረውን የሱዳን መሬት የማስመለስ ስራ ነው የሚል ነው የመለሱት። እንግዲህ እነዚህ ሀገራት ህዝቦቻቸውም እንዲሁም ታሪክም እንደሚናገረው በቅርቡም በሱዳን ውስጥ በነበረውም ችግር እንዳለው ያው ከሱዳን ይህንን የሚተነትኑት አካላት የቆየውን የሁለቱን ሀገራት ትስስር የሚያውቁ ናቸው። ስለዚህ አሁንም ኢትዮጵያ ይህንን ግፊት ታደርጋለች፣ ሰላማዊ ወይም በዲፕሎማሲ መንገድ እንዲፈታ። ነገር ግን ትዕግስትም ልክ አለው የሚል በመግለጫቸው ውስጥ አካተው ነበረ። አምባሳደር ዲናም የኢትዮጵያ መንግስት ሰላምን ያስቀድማል፣ በዲፕሎማሲ መንገድ ችግሩ እንዲፈታ ግፊት ያደርጋል፣ ነገር ግን ደግሞ ሁሉም ነገር ገደብ አለው የሚል ነገር አንስተዋል። ያው ወደ ሌሎች ሀገራት ያደረገችው ጉዞ በተለይ ትልልቅ ባለስልጣናት ጉዳዩን ቀጠናዊ ለማድረግ የማሳወቅ ስራ እየሰሩ እንደሆነ ነው ሱዳን ትሪቡን እንዲሁም ሌሎችም የዘገቡት። ከዛ በኋላ ግን በቅርቡ ደግሞ ረቡዕ ዕለት ጠዋት የኢትዮጵያ የጦር ጀት በሱዳን የአየር ቀጠና ሲበር ታይቷል በሚል ወደ ጋዳሪፍና አላሽቃ አካባቢ የሚደረጉ በረራዎችን የሱዳን አቪዬሽን እንዲቆም አድርጓል። አዎ፣
እንዳልሽ ነው ሲኤንኤን በትናንት ዘገባው ሱዳን በኢትዮጵያ ወታደሮች ወይም በኢትዮጵያ መንግስት የሚመሩ የሽፍታ አምስት ሴት ዜጎች ተገለውብኛል ብላ ኢትዮጵያን ብሌም አድርጋለች። ኢትዮጵያም ደግሞ በዚህ በኩል ገበሬው በዛ አካባቢ ሲጠቀምበት የነበረው ቀደም እንዳልነው የትላልቅ የእርሻ መሳሪያ መካኒዝዶች እንዲሁም ደግሞ የተሰበሰቡ የእህል አዝመራዎችንም ወስዳለች። ከዛ ውጭ ደግሞ በአካባቢው የሚንቀሳቀሱ ኢትዮጵያን ገበሬዎችን ባዩ ቁጥር የተኩስ እሩምታ እየከፈቱ አስቸግሯል። እንደተባለው እንግዲህ ሱዳን ይሄንን መግለጫ ከመውጣቷ በፊት ወደ ገዳሪፍ አካባቢ የገዳሪፍ ስቴት አልፋሽካ እዛ አካባቢ ያለ አካባቢው አልፋሽካ ነው፣ የአልፋሽካ ትራያንግል። ከዛ ውጭ ደግሞ ገዳሪፍ ነው ክልሉ ዋና አሁን የጦርነቱ ወይም ደግሞ ኢትዮጵያና ገዳሪፍና ጎንደር የሚገናኙበት አካባቢ ማለት ነው። ወደዛ አካባቢ ምንም አይነት የአየር እንዳይበር ሱዳን መግለጫ አውጥታለች። ከዛ በፊት ግን የሱዳን አንድ ሄሊኮፕተር ወድቆ ተከስክሷል። እንግዲህ መጀመሪያ አካባቢ የሄሊኮፕተሩ ጉዳይ ዓለም አቀፍ መገናኛም ሆኑ ሌሎች ጭምጭምታዎች ነበሩ። በኢትዮጵያ አየር ኃይል ነው የተመታው ተብሎ፣ በእርግጥ በውስጡ የነበሩ ሶስት ሰዎች አልተጎዱም ወይም አልሞቱም። ሄሊኮፕተሯ ግን ተከስክሳለች። ለዚህም ሱዳን ይህንን ጉዳይ ቴክኒካዊ ችግር ነው ወይም ሌላ ነው አላለችም እስካሁን። የኢትዮጵያ መንግስት በዚህ ላይ ምንም አላለም። ከዛ ጊዜ በኋላ ነገሮች እየተካረሩ እንደመጡ ይታወቃል። እንግዲህ የቅድም ወደ አነሳነው ሀሳብ ስንመጣ ከዚህ በፊት እኮ ሱዳን በተለይ ደግሞ በኢትዮጵያ መንግስትና በዓለም አቀፉ ማህበረሰብ የኦማር አልበሽር መንግስት የ30 ዓመት አምባገነን መንግስት ከተወገደ በኋላ የሱዳን አብዮት ወይም የሱዳን ህዝብ አመፅ ይታወቅ ነበረ። የሱዳን ህዝብ ከኢትዮጵያ መንግስት ጎን ወይም የአብይ አስተዳደር ከሱዳን ጎን ሆኖ ይህንን ሲቪል አስተዳደሩ እና የጦር አመራሮችን እንዴት ሊያስታርቅ እንደቻለ የሽግግር መንግስት ካውንስሉ እንዴት ሊቋቋም እንደቻለ ምናልባት የጠቅላይ ሚኒስትር አብይ ወደ ካርቱም ምን ያህል ጊዜ እንዳቀኑም የምናውቀው ሀቅ ነው። ከዛ በኋላ ግን ኢትዮጵያ ትኩረቷን ወደ ህግ የማስከበር ዘመቻው ስትመጣ እንግዲህ ግብጽ ከሱዳን ጋር ሁና ከዚህ በፊትም እዚህ ጠረጴዛ ላይ ስናነሳው ነበረ የአየር ልምምድ በቀጠናው ሲያደርጉ እንደነበረ ከግብጽ ጋር የግብጽ የደህንነት መስሪያ ቤት ኃላፊ ዋናው ወደ ካርቱም የተለያዩ ጊዜ ሲመላለስ እንደነበረ፣ አሁንም የሱዳን ጸባጫሪ ጉዳዮች እየበዙ ከኢትዮጵያ ደግሞ ዝምታውና ታጋሽነቱ የበዛበት ጉዳይ ሱዳን ጉዳዩን የቀጠናው ችግር አድርጋ በመቆየት እንግዲህ የሚነሱ ችግሮች አሉ። አሁንም የሱዳን ህዝብ በካርቱም አደባባይ ላይ ድጋሚ እየታየ ነው። ትናንትና አልበሽር ተቃውሞ አለ። አልበሽርን ያስወገድ ነው ወታደራዊ መንግስት፣ ወታደራዊ አመራሮች ዛሬም አሉ። ሲቪል አስተዳደሩ ምንም እየሰራ አይደለም። ሀምዶክ ኢቭን ምንም ተቀባይነትም ላይኖራቸው ይችላል። እሳቸውም ልክ የወታደሩ ቅጥረኛ አይነት ነገር እንደሆኑ፣ ስለዚህ ይህን ነገር ለማስቀልበስ አማራጭ የኢትዮጵያን ድንበር ይገባኛል ጥያቄን የመቶ ዓመትን ታሪክ ማንሳት ነው የሚሉ ተንታኞች አሉ። ሌላው ጉዳይ ደግሞ ከቀረበ ከዚህ በላይ ሊቀርብ የሚችል ሀቅ አለ። ይሄው ምንድን ነው? ይሄ ሀሊያብ የሚባልና የሺላል ወይም በሱዳን በታሪክ ግብጽ ወሰደችብኝ ብላ የናይል ተፋሰስ የሚያልፍበት ግዛት አለ፣ ትልቅ ግዛት፣ ለም ግዛት። ያን ግዛት ከአልፋሽጋ ግዛት ይልቅ ያኛው ትልቅ ግዛት ነው፣ በሱዳኖች ልብ ውስጥ ያለ ነው። ለምንድን ነው ወደ ሱዳን ወደ ኢትዮጵያ እየመጣ ነው ብሎ ራሱ ህዝቡ እየጠየቀ ነው የሚገኘው። እንግዲህ ለምን ከሱዳን አሁን ሱዳን ከግብጽ ይልቅ ግብጽ ከወሰደችባት ይልቅ ወደ ኢትዮጵያ እንዳደላች እንግዲህ ከጀርባው ብዙ ነገር አለ። የእኛ ነገር ግልጽ ነው። የእኛ ነገር ይሄ ጉዳይ የኢትዮጵያም አይደለም የሱዳንም አይደለም። በ1972 የማስታወሻ ልውውጥ መሰረት እልባት እስከሚያገኝ ድረስ ኢትዮጵያ የያዘችውን ሱዳን የያዘችውን ይዛ ትቆይ ነው። ከዛ ዓለም አቀፉ ማህበረሰብም ሁለቱም ሀገራት ተስማሙ፣ ውሳኔ እንትን ይደረጋል፣ መስመር ይበጅለታል ነው። የግብጽ ግን በበላይነት የሀሊያብንና የችላልን ማሽላል ይህንን ግዛት ተቆጣጥራ ትላልቅ ስራዎችን እየሰራችበት ነው። መቼም እንደማያገኙት አድርገው ነው ግብጾች መሆን በጡንቻቸው እያሰራሯቸው ያሉት። እና ለምንድን ነው ወደዚህ የመጡት? እነሱ እንግዲህ ያውቁታል
ከጀርባው ምን እንዳለ ማለት ነው። ግን አሁንም በኢትዮጵያ በኩል ያለው ጉዳዩን በሰላም የመፍታት ነው። ግን ቀደም ሲል ስለ የኢትዮጵያ የጦር ጀት በሱዳን የአየር ቀጠና ውስጥ ገብቷል ብለው ብሌም ላደረጉት ነገር በኢትዮጵያ መንግስት በኩል ምንም የተሰጠ ምላሽ የለም። እኛ ወደ ስቱዲዮ እስከገባንበት ድረስ ማለት ነው። ግን ምን ብለዋል ሱዳኖች? ሱዳን ትሪቡን እንደዘገበው ይሄ ጉዳዩን እንደሚያባብሰው ተናግረዋል። በተለይም የውጭ ጉዳይ ሚኒስትሩ የአየር ቀጠናውን የኢትዮጵያ የጦር ጀት የአየር ቀጠናውን ጥሶ መግባቱ አሁን ያለውን የድንበር ውዝግብ የበለጠ ያባብሰዋል የሚል ነገር ተናግረዋል። እንግዲህ ሁለቱ ሀገራት ሌሎችም አሁን ወደ ጎረቤት ሀገራት ይዘው የሄዱት የጎረቤት ሀገራቱም ኢትዮጵያና ሱዳን ችግሮቻቸውን በዲፕሎማሲ መንገድ እንዲፈቱ ነው ጥሪ እያቀረቡ ያሉት። ያው ኢትዮጵያ ጦርነት ምን ያህል ከባድ እንደሆነ ጉዳት እንደሚያደርስ ለሱዳንም ጦርነት አዲስ አይደለም። ስለዚህ ጦርነት ከሚያደርሰው ጉዳት ይልቅ ጉዳዮቻቸውን በጠረጴዛ ዙሪያ ቢፈቱት የተሻለ እንደሚሆን ከሌሎች አካላትም ጥሪ እየቀረበ ነው። የኢትዮጵያ ጥያቄም የመጀመሪያው ይሄ ነው። ለዚህ የጄኔራል የሱዳን ጊዜያዊ ሽግግር የወታደራዊ መንግስት የካውንስሉ ፕሬዚዳንት ጄኔራል አልቡርሃን እንግዲህ ወደ አልፋሽካ አካባቢ መጥተዋል ነው የሚባለው። ከትናንት ወዲያ ወደ አልፋሽካ መጥተውም አጭር ቪዲዮዎች ተለቀዋል። በዛ አካባቢ ያለውን ወታደራዊ ህዝብ፣ ወታደራዊ ኃይል ምን አይነት ምክር እየሰጡ እንደነበረ፣ ይሄ በታሪክ የኛ ቦታ ነው፣ ለዚህ ያደረጋችሁት መስዋዕትነት፣ ለዚህ የከፈላችሁት መስዋዕትነት ክብር ይገባችኋል። ኢቨን አሁንም የሚቀረን ቦታ አለ። ጦርነት እየተጎሰመ ነው። አሁን ጉዳዩን ቅድም እንዳልነው ቀጠናዊ ለማድረግ በጣም ትልቅ ጉዳይ እንደሆነ በአንድ ጠረጴዛ ሊፈታ የሚችል ጉዳይን ትልቅ ጦርነትን ሊያስከትል የሚችል ጉሰማ አሁንም እየተከናወነ ነው። እንግዲህ አሁን የተያያዘው ቦታ ላይ ሱዳኖች ወደኛ ወይም ቀድሞ ወደኛ የያዝነው 30 ኪሎ ሜትርና 40 ኪሎ ሜትር ውስጥ መጥተው ነው ፕሬዚዳንቱ ይህን ያሉት ወይስ ወደ ገዳሪፍ ግዛት እና አልፋሽካ ቴሪተሪ የነሱ አካባቢ ላይ ይህን ያሉት አልታወቀም። እስካሁን ግን ይህንን የያዙትን ወታደሮች ነው የሚያንቆልጳጵሱት። ሱዳን ታከብራችኋለች አይነት ነገር ነው። ኮርተናል በእናንተ አሁንም እንቀጥላለን፣ ማንኛውን መስዋዕትነት እንከፍላለን እያሉ ሲናገሩ ተሰምተዋል። ቪዲዮዎችም ምስሎችም ወጥተዋል። መልካም እንግዲህ ከኢትዮ ሱዳን ድንበር ጋር በተያያዘ ያነሳናቸው ጉዳዮች እነዚህ ናቸው። ወደ ሁለተኛው ጉዳይ እናልፋለን። ሁለተኛው ደግሞ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ክስ ነው። እንግዲህ ዶናልድ ትራምፕ በአሜሪካ ሕግ አውጪ ምክር ቤት እንዲከሰሱ ውሳኔ ተላልፏል። ፕሬዚዳንት ዶናልድ ትራምፕ የካፒቶል ሁከትን በማስነሳት እንዲከሰሱ ነው ውሳኔ የተላለፈው። ምክር ቤቱ ያለመከሰስ መብታቸውን እንዲገፈፍ ካደረገ በኋላ በአብላጫ ድምጽ ውሳኔውን እንዲተላለፍ አድርጓል። እንግዲህ የዶናልድ ትራምፕ ባሳለፍነው ሁለት ሳምንታት ውስጥ በአሜሪካ ዋሽንግተን የአሜሪካ መንግስት መቀመጫ በሆነው በካፒቶል ሂል ላይ በደረሰው ጥቃት እዛ አካባቢ በተፈጠረው ሁከት የሰዎች ህይወት ማለፉን እንዲሁም የሀገሪቱ መንግስት መቀመጫ በተለይም ከፍተኛ በታሪክ ትልቅ ቦታ ያለው ስፍራ እንዲደፈር አድርጓል በሚል ነው የተከሰሱት። በዚህ በዶናልድ ትራምፕ ክስ ውስጥ የራሳቸው የሪፐብሊካን ፓርቲ አባላት ጭምር ድምጽ ሰጥተዋል። ወደ 10 የሚሆኑ የሪፐብሊካን አባላት እንዲከሰሱ ድምጽ ከሰጡ መካከል ናቸው። 232 በ197 ድምጽ ነው ብልጫ አግኝቶ ክሱን እንዲከሰሱ ውሳኔ የተላለፈው ማለት ነው። ትራምፕ በስልጣን ላይ ያሉ እንግዲህ ሁለት ጊዜ
ኮንግረሱ በወንጀል የጠየቃቸው የመጀመሪያው የአሜሪካ ፕሬዝዳንት ናቸው። ቢቢሲ ያወጡት መረጃ እንደሚያመለክተው ኤቢሲ ኒውስ ደግሞ ከአንድሪው ጆንሰን እና ቢል ክሊንተን ቀጥሎ ሁለት የተከሰሱ የመጀመሪያው ሰው መሆናቸው እነዚህ ሰዎች በስልጣን ዘመናቸው ተከሰዋል። ነገር ግን ከስልጣናቸው እንዲወገዱ አልተደረገም። ዶናልድ ትራምፕ እንግዲህ በስልጣን ዘመናቸው ሁለት የመከሰሳቸው የአሜሪካው የመጀመሪያው ፕሬዝዳንት ያደርጋቸዋል። ምንድነው እሳቸውን ለዚህ ያበቃው የሚለው ነው እንግዲህ ዋናው ጉዳይ። ያው ከተም እንዳልሽው የካፒቶል ሂል ነው። ይሄ ጉዳይ ደግሞ ነውጥ በመፍጠር በመቀስቀስ ደጋፊዎቻቸውን እንግዲህ የቆጣራ ነበረ የህዝብ ተወካዮችና የኮንግረስ አባላት ባንድ ላይ አጠቃላይ የምርጫውን ውጤት ቆጥረው ይፋ የሚያደርጉበት ቀን ነበረ። በዚህ ቀን ደግሞ ትልቅ ብጥብጥ እንዲነሳ የጆ ባይደንና ሽናፊነት የሚቀለብስ ተጻራሪ ሐሳብ ከዛም ደግሞ ወደ አዳራሹም በመግባት የፔንሲን ቦታ ፋይል ባደባባይ ዘርፎ የሚሄዱበት ጉዳይ አለ። እንዳልሽው በአሜሪካ በታሪኳ አራት ጊዜ ኢምፒችመንት ተደርጓል። በዚህ ኢምፒችመንት ትራምፕ ለመጀመሪያ ጊዜ በሁለት ማለት ነው የመጀመሪያ ባለፈው የዛሬ በቅርብ ነው የተደረገባቸው። አሁን ደግሞ ይሄ ነው። ግን ይሄ እንግዲህ ጃንዋሪ 21 የአሜሪካን የበዓለ ሲመት አለ ኢናጉሬሽን አለ። በዚህ 8 ቀን ሳምንት ነው የቀረው። ሮብ ደግሞ ኦፊሳቸውን ለቀው ይወጣሉ ኦፊሻሊ ማለት ነው የቢሮአቸውን ለቀው። ስለዚህ በዚህ ቀን ውስጥ ምንድነው ኢምፒችመንት የሚያስፈልገው ይባላል። እንግዲህ ተንታኞች እንደሚሉት የዶናልድ ትራምፕ ይሄም ኢምፒችመንት የሚያስፈልግበት በተለይ ደግሞ ቀድም እንደተባለው 232 በ197 ነው ብልጫ፣ 10ሩ ከሪፐብሊካን ወደ ዲሞክራት የመጡ ናቸው። ስለዚህ 222 ዲሞክራቶች እንዲጠየቅ ኢምፒች እንዲደረግ፣ 10ሩ ደግሞ ከሪፐብሊካን መጥተው በአብላጫ ድምጽ የፕሬዝዳንቱ እንዲጠየቅ የተደረገበት ነው። እንግዲህ የሴናተሮች የሪፐብሊካን ሴናተሮች መሪ የሆኑት ማኮኔል ይሄ ነገር ከበዓለ ሲመቱ በፊት መደረግ የለበትም በኋላ ያሉ ብቸኛው ሪፐብሊካን እሳቸው ናቸው። እንደተባለው እንግዲህ ኢምፒችመንቱ ከበዓለ ሲመቱ በኋላ ሊደረግ ይችላል ወይም ደግሞ በዚሁ በበዓለ ሲመቱ ቀን ጉዳዩ ሊጀመር ይችላል። ግን ትራምፕ ይሄንን ከስልጣን ባላግባብ በመጠቀም በሙስና በተለያዩ ጉዳዮች የሚነሱን ኢምፒችመንት የሚነሳው በእነዚህ ጉዳዮች ነው። ይሄ ተነስቶባቸው ምንድነው ውጤታቸው? በ2024 ሊመጡ ይችላሉ ይታገዳሉ ማለት ነው። ከዚህ ውጪ ደግሞ ለምሳሌ አሁን ፋተኛ ሆነው ከተገኙ ያው በምርጫ ማይወዳደሩ በአሜሪካን ፌደራል መንግስት ተሳታፊ አይሆኑም። ምንም አይነት በአሜሪካ ውስጥ ምንም አይነት ስልጣን ላይ ቀመጡ እንደሚችሉ ነው ቢቢሲ እና ሌሎች እንግዲህ። ከዚህ ውጪ ደግሞ ነጺ አሁን ኤፍቢአይ እየሰጠ ያለው መግለጫ አለ። ኤፍቢአይ በሀገሪቱ በ50ውም ግዛት የተለያዩ ሁከቶች ሊመጡ ይችላሉ፣ በተለይ ደግሞ ሳምንት በቀረው የኢናጉሬሽን ቀን እስከሚደርስበት ድረስ ከፍተኛ ጥበቃ መደረግ አለበትም እየተባለ ነው። ምናልባትም በአሜሪካ ታሪክ ይሄ ለመጀመሪያ ጊዜ መሆኑ ነው። በ20,000 የሚሆኑ የአሜሪካ መከላከያ ጦር ሰራዊት ትናንት ከትናንት ወዲያ የዓለም አቀፉ መገናኛ ብዙሃን ዋና የዜና ሽፋን ነበሩ። አዳራሽ ላይ የተኙ ጎዳና ላይ የተኙ መከላከያዎች ውጪ ቀን እስከምታልፍ ድረስ ትልቅ ውጥብጥ ሊነሳ ስለሚችል በሰላም እንደገና ደግሞ ዶናልድ ትራምፕ በተለየ ሁኔታ ወይም ባልተለመደ መልኩ በዚህ ኢናጉሬሽን ቀን ላይ አልገኝም ብለዋል። ምናልባት ኩሽነር እና ኢቫንካ እንደሚገኙም ጥቆማ እየተሰጠ ነው። ፕሬዚዳንቱ ግን ለመጀመሪያም ጊዜ ይመስላል ይሄ የአሜሪካን ፕሬዚዳንት ለሚያስተላልፍለት መሪ በዓለ ሲመት ላይ ያለመገኘት ይሄ ይመስላል። ብቻ በአሜሪካ ታሪክ ትልቅ ነውጥ የተፈጠረበት የዶናልድ ትራምፕ ዘመን አስተዳደር ነው። ግን ለዚህ ኮዝ የሆነው ምክንያት ምንድን ነው? ገፊ ምክንያቱ ምንድን ነው? ዶናልድ ትራምፕ እንደዚህ ያደረጋቸው የሚለውንም እንየው። እንግዲህ ዋናው ነገር ያው ባለፈው ህዳር 3 እንደ አውሮፓውያን አቆጣጠር የተደረገው የአሜሪካ ፕሬዝዳንታዊ ምርጫን ውጤት አልቀበልም ማለታቸው ነው። ነገር ግን በመላው ዓለም ብዙ ውግዘት ቢደርስባቸውም እሳቸው ለደጋፊዎቻቸው በማህበራዊ ሚዲያ
ባስተላለፉት መልእክት ደጋፊዎቻቸው ያንን ውዝግብ አስነስተው የተመለከትነው ነገር በሀገሪቱ ቢከሰትም በአሜሪካ ታሪክ ውስጥ የመጀመሪያ የሆነ ብዙ አሜሪካውያንን አንገት ያስደፋ ድርጊት ተፈጽሟል ቢባልም ነገር ግን እዛ ውስጥ ራሱ የጸጥታ አካላት ተሳትፈዋል። ታዋቂ ስፖርተኛ በተለይ በዋና የሚታወቅ ስፖርተኛም በቅርቡም በካሜራ ያው ታድኗል። በርካቶች ግዛቶችም በመንግስት መስሪያ ቤት ውስጥ የሚተሳተፉ ትላልቅ ሰዎችም አሉ መሳተፋቸው ነው። ይሄ ምንድነው በአሜሪካ ታሪክ ውስጥ እንዲከሰት ያደረገው የሚለው ነው እንግዲህ በብዛት አጠያያቂ የሚሆነው። ዶናልድ ትራምፕ በግልጽ ትልልቅ የሚባሉ አወዛጋቢ የሆኑ ውሳኔዎችን በስልጣን ዘመናቸው ሲያስተላልፉ ነበር። አሜሪካ ከሌሎች ትልልቅ ዓለም አቀፍ ተቋማት ጋር ያላት ግንኙነት እንዲሻክር፣ የዲፕሎማሲ ግንኙነት እንዲሻክር የሆነበት ጊዜ ነው የእሳቸው የስልጣን ዘመን የሚሉ አሉ። ያ ደግሞ በአሜሪካውያን ዘንድም በተለይ በነጭ የበላይነት እንዲሁም በጥቁሮች ላይ በደረሰው ያው በግፍ የተገደሉ ጥቁሮች አሉ፣ በተለይ ከፍተኛ ነውጥ ሲያስነሱ የነበሩ እነዚህ ነገሮች በዶናልድ ትራምፕ ዘመን ገነው ቢወጡም ዶናልድ ትራምፕ ያን በአሜሪካ ውስጥ የሪፐብሊካንና የዲሞክራት ፓርቲዎች ልዩነት እየሰፋ መምጣቱን ያሳያል የሚሉም አሉ። እውነት ነው እንግዲህ የዶናልድ ትራምፕ የአንድ መፈክር አልነበር ሜክ አሜሪካን ግሬት አጌን የሚለው ሜክ ዋይት ግሬት አጌን የሚል እንጂ አሜሪካ በሳቸው ስታሰብ የነጮች ብቻ ነው የሚሉም ተንታኞች አሉ። ከዛ ውጭ ደግሞ የአሁኑ የካፒቶል ሂል የነጮች እንደዚህ ከፍተኛ ሁከት ማስነሳት ብላክ ላይቭስ ማተር በሚለው ፕሮቴስት ጊዜ ቢያደርጉ ኖሮ ጥቁሮች እንደዛ ይታገሷቸው ነበር፣ አሜሪካን ራሱ አስተዳደሩ እንደዛ ይታገስ ነበር የሚሉ ጥያቄዎችም እንግዲህ ተነስተውበታል። ከዛ ውጭ ይሄ የአሜሪካን 20,000 ጦር በዋሽንግተን እና በመላው አሜሪካ ከፍተኛ ጥንቃቄና ጥበቃ እንዲደረግ ሲደረግ አሜሪካ ምናልባትም በኢራቅ ያሰፈረችው ጦር በላይ ነው አሁን ይሄ ሳምንት እስኪያልፍ የተመደበው ወታደራዊ ጦር ማለት ነው። እንግዲህ ከዚህ ጋር በተያያዘ የጆ ባይደን አስተዳደር ከፍተኛ የሆነ የአራት አመቱ የዶናልድ ትራምፕ የሰሩት ትልቅ የአሜሪካ መዋቅራዊ ችግር እሳቸውን ፌስ ያደርጋቸዋል ተብሎ ይታሰባል። የኮሮና ላይ የሚሰጡት ግምት አናሳ እንደነበረ ይታወቃል። አሁን ከመጡ እንኳን ትናንትናና ዛሬ የተሰማ ዜና አለ፣ 1.9 ትሪሊየን ዶላር ለአሜሪካን የኮሮና ቫይረስ ኢኮኖሚውን ማሽቆልቆሉን ተከትሎ ድጎማ ማድረግን የመሰሉ ትላልቅ አጀንዳዎች አሁኑ ቤተ መንግስቱ ከመግባታቸው በፊት እንደዚህ እየሰሩ ይገኛሉ። ሰውየው ግን የትራምፕ ጉዳይ እንደ ኤፍቢአይ መግለጫ ወይም ጥንቃቄ አድርጉ መሰረት አሁንም የለየለት ነገር አይደለም። ምንም ይሄ ኤሌክቶራል ኮሌጁ ተሰብስቦ የባይደን አሸናፊነት ቢያጸድቅም እንትን ቢልም ይሄ ሳምንት ሌላ በአሜሪካን ታሪክ ውስጥ ታይቶ የማይታወቅ ጉዳዮችን ሊታዩበት የሚችልበት ሳምንትም ነው ይባላል። አዎ እንግዲህ በዚህ ሁሉ ውጥረት ውስጥ ተመራጩ ጆ ባይደን በጃንዋሪ 20 በፈረንጆቹ በእኛ ጥር 11 ዋይት ሀውስን ይረከባሉ። እንግዲህ ዶናልድ ትራምፕ ከዚህ በፊት አንዴ ያገኛሉ አንዴ አልገኝም የሚሉ የተለያዩ መልእክቶችን ሲያስተላልፉ ነበረ። ከዛም በኋላ ላለው እንዳነሳኸው የሪፐብሊካንና የዲሞክራቶች በኮንግረስ ውስጥ ያላቸው ድምፅም በጣም ተመራጩ ፕሬዚዳንት ጆ ባይደን ለሚያቀርቧቸው የተለያዩ ረቂቆች የማጽደቅ ጉዳይ ፈታኝ እንደሚሆንባቸው፣ ቀጣዩ ጊዜም እንዲሁ ለአዲሱ ፕሬዚዳንት አስጊ ሊሆን ይችላል የሚሉ መረጃዎችም አሉ። እንግዲህ ያው ጃንዋሪ 20 ላይ
የስልጣን ርክክቡን በተመለከተ ጊዜው ሲደርስ የምናየው ነው የሚሆነው። አዎ፣ እንግዲህ ደግሞ የሚቀጥለው ሳምንት በዚሁ ቀን ስንገናኝ ምናልባት 7 ቀን 8 ቀን አይደል የሚቀረው አሁን በዓለ ሲመቱ፣ እኛም እንግዲህ ስንገባ የተለየ ጉዳይ ካለ ለፕራይም ትንታኔ ተከታታዮች እና ቤተሰቦች ጉዳዩን ሰፋ አድርገን የምናቀርበው ይሆናል ማለት ነው። መልካም ተመልካቾቻችን፣ ፕራይም ትንታኔ በዛሬው 2 ርዕሰ ጉዳዮችን ይዞ በፕራይም ትንታኔ ቆይታ አድርጓል። ከሀገር ውስጥ የኢትዮ ሱዳን የድንበር ውዝግብ ጉዳይ፣ ከውጭ ደግሞ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ክስን የተመለከትናቸው ጉዳዮች እነዚህን ይመስላሉ። እስካሁን ለነበረን ቆይታ ምስጋናችን ከልብ ነው። ዘላለም መሉና ነጻነት ጀማል ነበርን። ሳምንት በሌሎች ጉዳዮች እንገናኛለን። ጤና ይስጥልን።